በዚህ የጤና ትምህርታችን ላይ ከመጠን በላይ ስኳር እየበላችሁ እንደሆነ የሚጠቁሙ 7 አደገኛ ማስጠንቀቂያ ምልክቶችን በስፋት እነግራችኋለሁኝ። ከመጠን በላይ ስኳርን መጠቀም የስኳር በሽታን ሊያስከትል ይችላል። ምክንያቱም የሰውነታችሁን ስብ ሊጨምርና የሰውነታችሁን ክብደት ስለሚጨምር በቀላሉ ለስኳር በሽታ ትጋለጣላችሁ። ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ፣ ዶክተር ያንስ ባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በቅድሚያ ክብራትና ክብራን ተመልካቾቼ ከመጠን በላይ ስኳር መብላትን የሚጠቁሙ ምልክቶችን ከመናገሬ በፊት ማወቅ ያለባችሁ መሰረታዊ ነገር የኢንሱሊን መቋቋም ወይም ደግሞ ኢንሱሊን ሬዚስታንስ ምንድነው የሚለውን በሚገባ መረዳት አለባችሁ። የኢንሱሊን መቋቋም ካለ ቅድመ የስኳር በሽታና በስኳር በሽታ የመያዝ እድልን ይጨምርባቸዋል። የኢንሱሊን ሆርሞን መቋቋም የደም ስኳር መጨመርን ያስከትላል። ይህ ኢንሱሊን ሬዚስታንስ የምንለው ችግር ኢንሱሊን የተባለው ሆርሞን በደም ውስጥ ያለውን የስኳር መጠን ወይም ደግሞ ግሉኮስን ለመቆጣጠር ይረዳል። የኢንሱሊን መቋቋም ሲኖር የሰውነት ሴሎች ለኢንሱሊን መደበኛ ምላሽ አይሰጡም። ግሉኮስ በቀላሉ ወደ ሴሎች ውስጥ ሊገባ ስለማይችል በደም ውስጥ ይከማቻል። ይህ በመጨረሻ ወደ አይነት 2 የስኳር በሽታ ሊያመራ ይችላል። ኢንሱሊን ብዙ የሰውነት ሂደቶችን የሚቆጣጠር አስፈላጊ ሆርሞን ነው። ነገር ግን የዚህ ሆርሞን ችግሮች ለብዙ የጤና ችግሮች ያጋልጣቸዋል። ሴሎቻችሁ ለኢንሱሊን ምላሽ መስጠትን ሲያቆሙ የኢንሱሊን መቋቋም ይከሰትባቸዋል። ቀላል የአኗኗር ዘይቤዎች ይህንን ሁኔታ በእጅጉ ሊያሻሽሉ ይችላሉ። ኢንሱሊን እንግዲህ በቆሽታችሁ የሚመረት ሆርሞን ነው። ዋናው ሚናው በደማችሁ ውስጥ የሚዘዋወሩትን ንጥረ ነገሮች መጠንን መቆጣጠር ነው። ኢንሱሊን በደም ውስጥ የስኳር አያያዝ ላይ የተካተተ ቢሆንም ስብና ፕሮቲን ሜታቦሊዝም ላይም ተጽዕኖ ያሳድራል። ካርቦሃይድሬትስን የያዘ ምግብ ስትመገቡ በደም ውስጥ ያለው የስኳር መጠን በከፍተኛ ሁኔታ ይጨምራል። በቆሽታችሁ ውስጥ ያሉት ህዋሶች ይህንን ሲገነዘቡ ኢንሱሊንን ወደ ደማችሁ ይለቃሉ። ከዚያም ኢንሱሊን በደማችሁ ውስጥ ይጓዛል። ይህም ሴሎቻችሁ ከደማችሁ ውስጥ ስኳር እንዲወስዱ ይነግራል። ይህ ሂደት የደም ስኳር መጠንን ይቀንሳል። በተለይም በደም ውስጥ ያለው የስኳር መጠን ከፍተኛ የሆነ ጉዳትን ሊያስከትልና ካልታከመም ለሞት ሊዳርግ ይችላል። ነገር ግን ሴሎች አንዳንድ ጊዜ ለኢንሱሊን በትክክል ምላሽ መስጠት ያቆማሉ። ይህ የኢንሱሊን መቋቋም ወይም ደግሞ ኢንሱሊን ሬዚስታንስ ይባላል። በዚህ ሁኔታ ውስጥ እንግዲህ ቆሽታችሁ በደማችሁ ውስጥ ያለውን የስኳር መጠን ለመቀነስ ብዙ ኢንሱሊን ያመነጫሉ። ይህ በደማችሁ ውስጥ ወደ ከፍተኛ የኢንሱሊን መጠን እንዲከሰት ያደርጋል። ሃይፐር ኢንሱሊኒሚያ ይባላል በሕክምናው። ከጊዜ በኋላ እንግዲህ ሴሎቻችሁ ኢንሱሊንን የመቋቋም አቅም እየጨመሩ ይሄዳሉ። በዚህ ምክንያት የኢንሱሊንና የደም ስኳር መጠን በከፍተኛ ሁኔታ ይጨምራል። ይህ በጊዜ ሂደት ቆሽታችሁን ሊጎዳ ይችላል። ይህም የኢንሱሊን ምርት እንዲቀንስ ያደርጋል። ቆሽታችሁ በበቂ ሁኔታ ኢንሱሊንን ማምረት ካልቻለ የደማችሁ የስኳር መጠንን መቆጣጠር አትችሉም። የደም ስኳር መጠን ይጨምርና የስኳር በሽታ በቀላሉ ይከሰትባችኋል ማለት ነው። ሳታውቁት ለዓመታት የኢንሱሊን መቋቋም ችግር ሊኖርባችሁ ይችላል። ይህ ሁኔታ እንግዲህ ብዙውን ጊዜ ምንም የሚታዩ ምልክቶችን አያመጣም። ስለዚህ በመደበኛነት የደማችሁን የስኳር መጠን መመርመር ወይም ደግሞ ወደ ሕክምና ተቋም ሄዳችሁ ቼክ መደረግ ተመራጭነት አለው። እንግዲህ እስቲ የኢንሱሊን መቋቋም
መንስኤዎች ወይም ደግሞ የኢንሱሊን መቋቋም ችግርን የሚጨምሩ ምክንያቶች ምንድነው የሚሉትን አሁን ልንገራችሁ። እንዳልኳችሁ እንግዲህ የኢንሱሊን መቋቋም ወይም ደግሞ ኢንሱሊን ሬዚስታንስ ካለ በስኳር በሽታ ትያዛላችሁ ወይም ደግሞ የስኳር በሽታ ይከሰታል ብያቸዋለሁ። የኢንሱሊን መቋቋም ከፍተኛ ካርቦሃይድሬትስ እና የስኳር ፍጆታ በሚያስከትለው ከፍተኛ ኢንሱሊን ምክንያት የሚከሰት ችግር ነው። ከመጠን በላይ ክብደት ካላችሁ፣ ከፍተኛ ትራይግሊሰራይድ ካለ፣ ከፍተኛ የደም ግፊት ካለባችሁና ከፍተኛ የመንፈስ ጭንቀት ካለባችሁ ችግሩ እንዲከሰት ያደርጋል። የኢንሱሊን መቋቋምን ቀደም ብላችሁ መፍታት ከቻላችሁ ለቅድመ የስኳር በሽታና ለስኳር ህመም ተጋላጭነታችሁን ለመቀነስ ይረዳችኋል። በየቀኑ እንግዲህ ከስድስት እስከ ዘጠኝ ማንኪያ ያልበለጠ ስኳር እንድትጠቀሙ ይመከራል። ይሁን እንጂ አብዛኛዎቹ አዋቂዎች በቀን ቢያንስ 9 የሻይ ማንኪያን ስኳር ይጠቀማሉ። በአስራዎቹ እድሜ ውስጥ የሚገኙ ወጣቶች ደግሞ በአማካይ በቀን 18.5 የሻይ ማንኪያ ስኳር በየቀኑ ይጠቀማሉ ማለት ነው። ከፋይበር አመጋገብ በስተቀር ሁሉም ካርቦ ሃይድሬቶች ወደ ስኳር ይለወጣሉ። ያንን እንግዲህ ግምት ውስጥ በማስገባት ከካርቦ ሃይድሬት ውስጥ ያለው ስኳር ሲካተት በአማካይ ሰዎች በየቀኑ ከግማሽ ፓውንድ በላይ ስኳርን ይጠቀማሉ ማለት ነው። ከመጠን በላይ ስኳር እየበላችሁ መሆኑን የሚጠቁሙ የማስጠንቀቂያ ምልክቶችን ለይታችሁ ማወቅ ታዲያ በጣም አስፈላጊ ነው። ይህንን ማወቅ አመጋገባችሁን ለመቀየርና ለአይነት 2 የስኳር በሽታ ተጋላጭነታችሁን ለመቀነስ ይረዳል። ስለዚህ ከመጠን በላይ ወይም ደግሞ ከልክ በላይ ስኳር እየተመገባችሁ እንደሆነ የሚጠቁሙ ምልክቶችን መረዳት በጣም ከፍተኛ ጥቅሞችን ይሰጣችኋል ማለት ነው። አመጋገባችሁን እንድታስተካክሉ በጣም ይጠቁማል። ከመጠን በላይ ስኳር እየበላችሁ መሆኑን የሚጠቁሙ 7 ማስጠንቀቂያ ምልክቶች አሉ። እነዚህን ምልክቶች አሁን እነግራችኋለሁ ማለት ነው። አንደኛ የሚከሰተው በተደጋጋሚ ሽንት መሽናት ይከሰትባችኋል። ሁለተኛ ደግሞ ከመጠን በላይ የውሃ ጥማት ወይም ደግሞ አፋችሁ በከፍተኛ ሁኔታ እየደረቀ ሊመጣ ይችላል። ሶስተኛ ደግሞ በምግብ መካከል የረሃብ ስሜት መሰማት ይሰማችኋል። በልታችሁም ቢሆን የረሃብ ስሜት በከፍተኛ ሁኔታ ይሰማችኋል። አራተኛ ደግሞ የደበዘዘ እይታ ይሰማችኋል ወይም ደግሞ ይከሰታል። አምስተኛ ብስጭት ይከሰታል። ስድስተኛ ደግሞ ከፍተኛ የሆነ የድካም ስሜት ይከሰትባችኋል። በቂ እንቅልፍ ከተኛችሁ በኋላም ቢሆን የሚኖር የድካም ስሜት ይከሰታል። ብዙ ጊዜ እንግዲህ እንቅልፍ ስትተኙ ወይም ደግሞ እረፍት ስታደርጉ የድካም ስሜት ይቀንሳል አይደለ? ነገር ግን ከፍተኛ ስኳር እየተጠቀማችሁ መሆኑን ከሚያሳዩ ምልክቶች አንዱ በቂ እንቅልፍ እንኳን ተኝታችሁ ከፍተኛ የሆነ የድካም ስሜት ይሰማችኋል ማለት ነው። ሰባተኛ ደግሞ የሚከሰት ምልክት የብልት ማሳከክ ይከሰታል። ስለዚህ እነዚህ 7 ምልክቶች ከፍተኛ የሆነ ስኳር እየተጠቀማችሁ መሆኑን የሚያሳዩ ምልክቶች ናቸው። እነዚህ ምልክቶች ካያችሁ አመጋገባችሁን በሚገባ ማስተካከልና መለወጥ አለባችሁ። ምክንያቱም ቅድመ የስኳር በሽታ ማስጠንቀቂያ ምልክቶች ናቸው። ካላስተካከላችሁና አመጋገባችሁን በዛው ያልተፈለጉ አመጋገቦችን ማለትም ከፍተኛ ስኳር የበዛባቸውን ምግቦች የምትመገቡ ከሆነና ከፍተኛ ካርቦሃይድሬትስን የምትወስዱ ከሆነ በቀላሉ በስኳር በሽታ የመያዝ እድላችሁ በጣም ከፍተኛ ነው ማለት ነው። ስለዚህ እነዚህ ምልክቶች ካያችሁ ማስተካከል ይጠበቅባቸዋል። ጤናማ አመጋገብና አልፎ አልፎ ጾምን መጾም ስኳርን ለማስወገድ ለመክታትና የኢንሱሊን የመቋቋም እድልን ለመቀነስ ማድረግ ከምትችሏቸው ምርጥ ነገሮች ናቸው ማለት ነው። ስለዚህ የኢንሱሊን መቋቋም ችግር ወይም ደግሞ ኢንሱሊን ሬዚስታንስ የምንለው ችግር አሁን የነገርኳችሁን በርካታ ምልክቶችን ያስከትላል። የኢንሱሊን መቋቋም ችግር ካለ የስኳር በሽታ ሊከሰትባችሁ ይችላል። ስለዚህ ጤናማ የአኗኗር ዘይቤን መከተል በጣም ተመራጭነት አለው ማለት ነው። ከዚህ በፊት እንግዲህ የስኳር ችግርን ለመቀነስ ወይም ደግሞ የደማችሁን የስኳር መጠን ለመቀነስ መመገብ ያለባችሁ ምግቦች
ቪዲዮ ሰርቻለሁ ማለት ነው። እሱን መመልከት ትችላላችሁ። ስለዚህ ከፍተኛ ስኳር የተመገባችሁ የሚሆኑ መሆኑን የሚጠቁሙ 7 ምልክቶች እነዚህ ናቸው ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው ጤና ትምህርት እንግዲህ ይሄንን ይመስል ነበር። እጅግ በጣም ጠቃሚና አስፈላጊ የጤና ትምህርት ነው ሼር ያደረኩላችሁ። ስለዚህ ጥንቃቄ ማድረግ አለባችሁ። በስኳር በሽታ እንዳትያዙ ራሳችሁን በሚገባ መጠበቅና ምልክቶችን ማስተዋል ይጠበቅባችኋል። ለዛሬ ያስኩላችሁ የጤና ትምህርት ይህንን ይመስል ነበር። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።